سلام يه كانا زينا قمشانو يلتو وانو وانا زيناوش የስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት በመዲናዋ የዲጂታል ያድራሻ ስርዓት ፕሮጀክት ለመተግበር ከአዲስ አበባ የመሬት ይዞታ መዝገባና መረጃ ኤጀንሲ ጋር ስምምነት ተፈራረመ። ስምምነቱን የኢንስቲትዩቱ ዋና ዳይሬክተር አብዲስ ሳይልማና የኤጀንሲው ዋና ዳይሬክተር ገፋው ሰንዴሲሳ ተፈራርመዋል። በእንግሊዘኛ አጽሮተ ቃሉ ዳስ የሚባለው የዲጂታል ያድራሻ ስርዓት ማንኛውም በከተማ ወሰን ውስጥ የሚገኙ ቤቶችን፣ መንገዶችን፣ ልዩ ልዩ ተቋማትና ቦታዎች ያሉበትን መገኛ ቦታ፣ ርቀትና አቅጣጫ በቀላሉ ለማወቅ የሚያስችልና መንገድ የመረጃ የሚወስድ ቴክኖሎጂ ነው። በስምምነቱ መሰረት በመዲናዋ ለሚተገበረው የዲጂታል ያድራሻ ስርዓት ኤጀንሲው ያድራሻ ያቅጣጫና መገኛ ምልክቶችን እንዲሁም የቤት ቁጥር ሰሌዳ የማስመረትና የመትከል ስራዎችን የሚሰራ ይሆናል። ኢንስቲትዩቱ ደግሞ የመረጃ ዝግጅት ለቤቶችና ለመንገዶች ዲጂታል ያድራሻ መስጠት የመንገድ መረጃ ትንተና እንደሚሰራ ተገልጿል። በ18 ወራት እንደሚጠናቀቅ የተገለጸው ፕሮጀክቱ የመሬት ካዳስተር ምዝገባና ቁጥጥር ሂደትን እንደሚደግፍና የመሬት ሊዝ ሂደትን ቀልጣፋ እንደሚያደርግም ተነግሯል። ኢንስቲትዩቱ በተያዘው የበጀት አመት አዲስ አበባን ጨምሮ በትልልቅ የክልል ከተሞች ተግባራዊ ለማድረግ እንቅስቃሴ ላይ መሆኑን ዋና ዳይሬክተሩ አብዲሳ ገልጿል። አክለውም የዲጂታል ያድራሻ ስርዓት በቢሾፍቱ ከተማ እንደ ሙከራ ወይም ፓይለት ፕሮጀክት መጀመሩን ገልጸው ወደ ትግበራ ከተገባ በኋላ ስራው ከታሰበው በላይ ሰፊ በመሆኑ ፕሮጀክቱ አንድ አመት ተኩል መፍጀቱን ጠቁመዋል። አክለውም ለቢሾፍቱ የለማው ስርዓት በአማርኛ፣ ኦሮምኛና በእንግሊዝኛ ቋንቋዎች እንደ ሚሰራ ተቆመዋል። በተጨማሪም በአዳማ የተጀመረው የዲጂታል ያድራሻ ስርዓት ፕሮጀክት 60 በመቶ መድረሱን አመላክተዋል። ፕሮጀክቱ ስለሚፈጀው የገንዘብ መጠን የተጠየቁት ዋና ዳይሬክተሩ ከሲስተም ልማት አንጻር ያለው ወጪ በኢንስቲትዩቱ እንደሚሸፈን፣ የምልክቶች ተከላ ጋር ተያይዞ ያለው ደግሞ በከተሞች እንደሚሸፈን ተናግረዋል። የኤጀንሲው ዋና ዳይሬክተር በበኩላቸው በመዲናዋ 1.2 ሚሊዮን የሚሆኑ የይዞታ ባለመብቶች መኖራቸውን ገልጸው ያድራሻ ስርዓቱ ሲዘረጋ የቤት ቁጥርን እንደሚጨምርና ለባለ መብቶቹ ሰሌዳ እንደሚያስፈልግ ጠቁመዋል። አክለው ምልክቶችን ለመትከል 72 ሚሊዮን ብር በጀት መያዙን ተናግረዋል። የዲጂታል ያድራሻ ስርዓት ለእያንዳንዱ ቤትና መንገድ ቋሚ ዲጂታል አድራሻ ስላለው እንዲሁም ለእያንዳንዱ ቤትና መንገድ በአገር አቀፍ ደረጃ ልዩ አድራሻ በመስጠቱ ከጎግል ማፕ እንደሚለይ ተገልጿል። በተጨማሪም ተጠቃሚዎች መረጃዎችንና ሲስተሙን በሀገርኛ ቋንቋዎች ማስተቀም በመቻሉና ከተለያዩ ብሔራዊ ሲስተሞች ጋር በቀላሉ አቀናጅቶ ጥቅም ላይ ለመዋል እንደሚቻልም ተገልጿል። የአውሮፓ ህብረት የሱዳንን መረጋጋትና የፖለቲካ ሽግግር የሚያደናቅፉ ተግባራትን የመደገፍ ኃላፊነት አለባቸው ባላቸው ስድስት ተቋማት ላይ በትላንትናው ዕለት ማዕቀብ ጣለ። ማዕቀቡ ሁለቱም የሱዳን ተፋላሚ ወገኖች ጋር ተያያዥነት ያላቸው ተቋማትን የሚመለከት ሲሆን በአውሮፓ የሚገኙ ንብረቶቻቸውን እንዳያንቀሳቅሱ የሚያግድና አውሮፓ ከሚገኙ አካላት ጋር በቀጥታም ሆነ በተዘዋዋሪ የገንዘብና ቁሳቁስ አቅርቦት እንዳያገኙ የሚያግድ ነው። ከተዘረዘሩት ተቋማት መካከል ሶስቱ ማለትም አልጁናይድ መልቲ አክቲቪቲስ ኮርፖሬሽን፣ ትሬዲቭ ጄኔራል ትሬዲንግ እና ጂኤስኬ አድቫንስ ኩባንያ ሊሚትድ ለፈጥኖ ደራሽ ልዩ ኃይሉ የጦር ወታደራዊ መሳሪያዎችን በመግዛት ላይ እንደተሳተፉ ተገልጿል። ዛድና ኢንተርናሽናል ኩባንያ የመከላከያ ኢንዱስትሪዎች ሲስተም እና ኤስኤምቲ ኢንጂነሪንግ የሚባሉ ሶስት ድርጅቶች ደግሞ በሱዳን ሽግግር መንግስት ባለቤትነት ለሱዳን የመከላከያ ኃይል የጦር መሳሪያዎችና ተሽከርካሪዎችን በማምረት እንደተሳተፉ ተገልጿል። በብራሰልስ የሚገኘው ህብረቱ እንደገለጸው የመከላከያ ኢንዱስትሪዎች ሲስተም እንደ አውሮፓውያን አቆጣጠር በ2020 ዓ.ም ወደ 2 ቢሊዮን ዶላር የሚጠጋ ገቢ ያለው። የሱዳን ጦር መሪ ጄኔራል አብዱል ፈታህ አልቡርሃን እና በወቅቱ በሉዓላዊ ምክር ቤቱ ምክትላቸው የነበሩት ጄኔራል ዳጋሎ ልዩ ኃይሉን ወደ ጦሩ የመቀላቀል ሂደት ላይ ባለመግባባታቸው ሱዳን ላለፉት 9 ወራት ጦርነት ውስጥ ገብታ ቆይታለች። በልዩ ኃይሉና በሱዳን ጦር መካከል በሚደረገው ጦርነት እስካሁን በትንሹ ወደ 12000 ሰዎች እንደሞቱና ወደ 7 ሚሊዮን ዜጎች በሀገር ውስጥ እንደተፈናቀሉ፣ ሌሎች 1.5 ሚሊዮን ዜጎች ደግሞ ወደ ጎረቤት ሀገራት መሰደዳቸው ይነገራል። ትላንት ማዕቀቡ ከተጣለባቸው ኩባንያዎች አራቱ ላይ ባለፈው ግንቦት ወር ላይ አሜሪካ ጦርነቱን ያባብሳሉ ብላ ማዕቀብ መጣሏ ይታወሳል። የሱዳን ውጭ ጉዳይ ሚኒስቴር ቅዳሜ ባወጣው መግለጫ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሱዳን ፈጥኖ ደራሽ ኃይልን የአሸባሪ ድርጅት ብሎ እንዲፈርጅና ቡድኑን በሚደግፉ ሀገራት ላይ ቅጣት እንዲጥል እንዲሁም የፈጥኖ ደራሽ ኃይሉን የገንዘብ ዝውውርና ኩባንያዎቹን እንዲያግድ መጠየቁ ይታወሳል። ዛሬ ረፋዱ ሚኒስቴር መስሪያ ቤቱ ባወጣው መግለጫ ደግሞ የአውሮፓ ህብረት ማዕቀብ ተቆ
ቆሟል ማዕቀቡ የተመሰረተው በፈጥኖ ደራሽ ጦሩና በሰራዊቱ መካከል ተጨባጭና ፍትሃዊ መሰረት በሌለው ኩልነት ላይ ነው ያለው መግለጫው ሀገርን በመከላከል ላይ ያለው ሰራዊት በቂ ብቃት ለማግኘት መትጋት አለበት ሲል አትቷል መግለጫው አክሎ ማዕቀቡ ከተጣለባቸው ኩባንያዎች አንዱ የሆነው ዛድና ካምፓኒ በሱዳን የግብርናውን ዘርፍ ለማዘመን የምግብ ዋስትና ለማስፈን የግሉ ሴክተርና ስራ ፈጣሪዎች በግብርና ላይ ኢንቨስት እንዲያደርጉ የሚያበረታታ ድርጅት መሆኑን አጽንኦት ሰጥቷል ኢትዮ ቴሌኮም በተያዘው የ2016 በጀት ዓመት የመጀመሪያ አጋማሽ 11 ቢሊዮን ብር የተጣራ ትርፍ ማግኘቱን አስታወቀ። ኩባንያው የበጀት ዓመቱን የመጀመሪያ 6 ወራት የቀዳ አፈጻጸም ሪፖርት ዛሬ ረፋድ በስካይላይት ሆቴል ይፋ አድርጓል። በዚሁ ወቅት ዋና ስራ አስፈጻሚዋ ፍሬህይወት ታምሩ 11 ቢሊዮን ብር የተጣራ ትርፍ መገኘቱንና ከአምና ተመሳሳይ ወቅት ጋር ሲነጻጸር የ14 በመቶ ብልጫ እንዳለው ማስረድተዋል። የኢትዮ ቴሌኮም የደንበኞች ብዛትም 74.6 ሚሊዮን ደርሷል። የደንበኞች ብዛቱ ከባድ ለፎአመት ተመሳሳይ ወቅት ጋር ሲነጻጸር የ6.7 በመቶ እድገት ማሳየቱንና የቀዳቸውን 98.3 በመቶ አፈጻጸም ማስመዝገባቸውንም ጠቅሰዋል። የደንበኞች ሁኔታን በተመለከተ 71.7 ሚሊዮን የድምጽ 36.4 ሚሊዮን የሞባይል ዳታና ኢንተርኔት 834 ሺህ የመደበኛ ስልክ እንዲሁም 688 ሺህ የመደበኛ ብሮድባንድ ኢንተርኔት አገልግሎት ተጠቃሚዎች መሆናቸውንም አስረድተዋል። ዋና ስራ አስፈጻሚዋ በግማሽ አመቱ ተቋማቸው 42.86 ቢሊዮን ብር አጠቃላይ ገቢ በማግኘት የቅዱን 98 በመቶ ማሳካት መቻሉን ገልጸዋል። አፈጻጸሙ ካለፈው አመት ተመሳሳይ ወቅት ጋር ሲነጻጸርም የ8.86 ቢሊዮን ብር ወይም የ26 በመቶ ብልጫ እንዳለው ተናግረዋል። ከተገኘው ገቢ ውስጥ የድምጽ አገልግሎት 41.8 በመቶ እንዲሁም ዳታና ኢንተርኔት 25.7 በመቶን በመያዝ ከፍተኛውን ድርሻ ወስደዋል። የውጭ ምንዛሬ ከሚያስገኙ አገልግሎቶች ደግሞ በግማሽ አመቱ 84.7 ሚሊዮን ዶላር በማግኘት እቅዳቸውን 109 በመቶ ማሳካት እንደቻሉ ጠቁመዋል። ዋና ስራ አስፈጻሚዋ በጸጥታ ችግር ምክንያት የአገልግሎት መቋረጥ፣ የቴሌኮም ማጭበርበር፣ የመሰረተ ልማት ስርቆት፣ የውጭ ምንዛሬ እጥረትና ሌሎች ተግዳሮቶች እንዳጋጠሟቸው ጠቅሰዋል። ችግሮቹ በተለይም የጸጥታ ችግር ያሰቡትን ገቢ ለማግኘት ተግዳሮት እንደሆነባቸው አክለዋል። የንግድና ቀጠናዊ ትስስር ሚኒስቴር በ2016 በጀት ዓመት ባለፉት 6 ወራት ከአኩሪ አተር ተረፈ ምርት የወጪ ንግድ 14.19 ሚሊዮን ዶላር ገቢ መገኘቱን ገለጸ። የተገኘው ገቢ ከቅዱ 14.6 በመቶ ብልጫ አለው። የአኩሪ አተር ተረፈ ምርት ወደ ውጭ መላክ የተጀመረው በዚህ ዓመት መሆኑን ቃና ከተቋሙ የህዝብ ግንኙነት ያገኘው መረጃ ያሳያል። ለወጪ ንግድ የሚቀርበው የአኩሪ አተር ተረፈ ምርት በዋነኝነት ለእንስሳት መኖ ግብዓትነት የሚውል ሲሆን ህንድና አሜሪካ ቀዳሚ መዳረሻ ሀገራት ናቸው። ለዘርፉ ጥሩ አፈጻጸም መገኘት የገበያ ትስስርን የመፍጠር ምርቶችን በኤግዚቢሽን የማስተዋወቅ እንዲሁም ህገወጥ ግብይትን ለመከላከል ጉልህ ድርሻ እንደነበራቸው በሚኒስቴሩ የቁም እንስሳትና የእንስሳት ተዋጽኦ የወጪ ንግድ ዴስክ ኃላፊ አበበ ታደሰ ገልጸዋል።